ተማሪዎች አሁን ደግሞ ሌላ ጥያቄ ነው የምንሰራው። ይሄ ጥያቄ በእንግሊዘኛ ምን ይለናል? A math class consists of 25 boys and 35 girls. ይሄ ማለት አንድ የሂሳብ ክላስ ውስጥ 25 ወንዶች እና 35 ሴቶች አሉ። የመጀመሪያው ጥያቄ ምን ይላል? What is the ratio of boys to girls? ይለናል። ማለትም ወንድ ለሴት ያለው ሬሽዮ ስንት ነው? እንደገና ጥያቄውን በአማርኛ ላለመጻፍ ብዬ ነው ሬሽዮቹ የሚያስፈልጉንን ሬሽዮቹ ብቻ እዚህ ጋር ጻፍኳቸው። ስለዚህ እንቺ ሁለት ነጥብ የአማርኛው ሁለት ነጥብ ሳትሆን የሂሳቧ ሁለት ነጥብ ሬሽዮን መታመለክት ናት። እሺ እንዳትሳሳቱ ከይቅርታ ጋር እቺኛውን ሁለት ነጥብ ላጥፋት፣ የአማርኛዎቹን ላጥፋቸው እንዳያሳስቱን። ጠቅላላ ተማሪ ጠቅላላ ተማሪ። እሺ አሁን ምንድን ነው የሚለን የመጀመሪያው ጥያቄ? What is the ratio of boys to girls? ይለናል። ስለዚህ ይሄንን ጥያቄ ለመስራት ወንድ ለሴት ያለውን ሬሽዮ ለማግኘት ያው ከጥያቄው ላይ 25 ወንዶች እንዳሉ እናቃለን፣ 35 ሴቶች እንዳሉ እናቃለን። ስለዚህ 25 ለ35 ነው መልሱ። ነገር ግን እንደዚሁ አድርገነው አንተው፣ ምክንያቱም ለማቃለል ማቃለል መቻል አለብን። ስለዚህ 25 እና 35 የሚያካፍላቸው ቁጥር ምንድን ነው? ወይም ትልቁ የጋራ አካፋያቸው ምንድን ነው? 25 እና 35 5 ነው አይደለ? ስለዚህ 35ንም በ5 ስናካፍል፣ እሺ 25 ሲካፈል ለ5 5፣ 35 ሲካፈል ለ5 ደግሞ 7። ስለዚህ ወንድ ለሴት ያለው ሬሽዮ ይሄ የኤ ነው። ወንድ ለሴት ያለው ሬሽዮ 5:7 ወይም 5:7 ነው ማለት ነው። ወደ ሁለተኛው ጥያቄ ደግሞ እንሂድ። ሁለተኛው ጥያቄ ደግሞ ምን ይለናል? በቀይ ላድርገው፣ ቢን ማለት ነው። ቢን ለሁለተኛው ጥያቄ ሴት ለወንድ አይደለ? ሴት ለወንድ ወይም ratio of girls ይቅርታ ratio of girls to boys ይሄኛውን ነው የምንሰራው። ስለዚህ በመጀመሪያ የሴቶቹ ቁጥር ስንት ነው? 35። ስለዚህ 35 ብለን እዚህ ጋር መጻፍ እንችላለን። የወንዶቹ ቁጥር ደግሞ ቅድም እንዳየነው 25 ነው። ስለዚህ 35 ለ25 ወይም 35:25 ይሆናል ማለት ነው። ነገር ግን አሁንም ማቃለል አለብን። ሁለቱንም በ5 ብናካፍላቸው 35 ሲካፈል ለ5 7 ይሆናል። ከዛ 25 ሲካፈል ለ5 ደግሞ 5 ይሆናል። ስለዚህ እነዚህ ኤ ወንድ ለሴት፣ ይሄ ደግሞ ሴት ለወንድ የሚለውን ማለት ነው ሬሽዮ የሚያሳዩት። ስለዚህ በሬሽዮ ላይ ቅደም ተከተል የትኛው በመጀመሪያ እንደሚመጣ ማወቅ የግድ አለብን፣ አለበለዚያ የተለየ ቁጥር ነው የምናገኘው። እሺ አሁን ደግሞ ወደሚቀጥለው ጥያቄ እንሂድ፣ ወደ ሲ። ሲ ደግሞ የሚጠይቀን ምንድን ነው? What's the ratio of girls to the number of students in the class? ማለትም ሴት ከጠቅላላ ተማሪው ቁጥር ጋራ ያለው ሬሽዮ ምንድነው ነው የሚለን። አሁን ይሄንን ጥያቄ ደግሞ በአረንጓዴ ልስራው። የሴቶቹ ቁጥር ስንት ነው? የሴቶቹ ቁጥር 35 ነው ብለናል። ይሄ ራሱ ጥያቄው ያለን የሰጠን መረጃ ነው። ከዛ ጠቅላላ ተማሪዎቹ ቁጥር ነው አሁን ደግሞ የሚያስፈልገን። የተማሪዎቹ በጠቅላላ ስንት ናቸው? ተማሪዎቹ በጠቅላላ ስንት ናቸው? ተማሪዎች ስንል ያው ወንዱንም ወንዱ 25 ነው፣ ከዛ ሴቶቹንም 35 ናቸው። ስለዚህ እነዚህን ቁጥሮች ብንደምራቸው በጠቅላላ ስንት ተማሪዎች እንዳሉ እናገኛለን ማለት ነው። ስለዚህ 25 ሲደመር 35 60 ነው። 60 የሴቶቹ ቁጥር ደግሞ 35 ነው። ስለዚህ 35 ለ60 ወይም 35:60 የሚለው ሬሽዮ ትክክለኛ መልስ ነው ማለት ነው። ነገር ግን ማቃለል ይኖርብናል። ሂሳብ ሁሌም እንዲቃለል የሚያስገድደን የትምህርት አይነት ነው። ስለዚህ 35ን
በአምስት ብናካፍለው 60ንም በአምስት ብናካፍለው ምን እናገኛለን? 35 ሲካፈል ለአምስት 7 ይሆናል። 60 ደግሞ ሲካፈል ለአምስት 12 ይሆናል። ስለዚህ ይሄ ነው ትክክለኛው ሬሽዮ ማለት ነው። አሁን ደግሞ ወደ መጨረሻው ጥያቄያችን እንሂድ። የመጨረሻው ጥያቄ ደግሞ ምንድን ነው የሚለን? What's the ratio of boys to the number of to the total number of students? ወይም ወንድ ከጠቅላላ የተማሪ ቁጥር ጋር ያለው ሬሽዮ ምንድን ነው ነው የሚለን። ስለዚህ ይሄን ደግሞ በጥቁር ልስራ ይሄን ጥያቄ። እንግዲህ የወንዶቹ ቁጥር እንግዲህ ወንድ ለጠቅላላ ተማሪ ስለሆነ የተባለው የወንዶቹ ቁጥር እናቀዋለን 25 ስንል ነበር እስካሁን ድረስ። ስለዚህ 25 እንበለው። ከዛ የጠቅላላ የተማሪዎቹ ቁጥር ደግሞ ወንዶቹንና ሴቶቹን አንድ ላይ ደምረን እናገኘው ቁጥር ነው። እሱን ደግሞ እዚህ ጋር አግኝተነዋል አይደል? 25 ሲደመር 35 እኩል ይሆናል 60 ብለን ነበር። ስለዚህ 25 ለ60 ወይም 25 to 60 የሚለው ሬሽዮ ነው መልሳችን ማለት ነው። አሁንም ማቃለል ግድ ይለናል። ስለዚህ 25 ሲካፈል ለ5 5 60 ሲካፈል ለ5 ደግሞ 12 ይሆንና 5 to 12 ወይም ደግሞ 5 ለ12 የሚለው ሬሽዮ ነው ትክክለኛ መልስ ማለት ነው።